በቅሎም በሉጋ ትይዟል። ሰው ግን ራሱን መያዝ አልቻለም። ሰውኮ ትላንት ያለፈበት ስለ ነገ ምንም የማያቅ ዛሬ ብቻ አሁን ያለ ሰው ሰፈር ሳንለይ ቋንቋ ሳንለይ ተከባብረን የምንኖርበት ትልቁ ምስጢር አንድ የሚያደርገን ሰውነት ነው። አንተ ነህ ለራስህ አዋቂው፣ እኔ ነኝ ለራሴ አዋቂው። ፖዚሽን ስላላቸው ብቻ ልሰማቸው ትችላለ። መምራት ግን የአስተዳደር ጉዳይ የሚጀምረው ከራስ ነው። ፕሮፌሰር ተብሎ ዶክተር ተብሎ የሚያስደነግጥ ነገር ካፉ ትሰማለህ። አንድ አልተማረም የምትለው ሰው ከእሱ የረቀቀ አስተሳሰብ አለ። ለምንድን ነው መርዝ ያላቸውን ሰዎች ንግግር የምንሰማው? ቅርብ ነው ሁሌ ያለ፣ ትታመማለህ፣ ትነሳለህ። ቶ የወደቀ ሁሉ እኮ ወድቆ አይቀርም እኮ ይነሳል። የጸሎት ሀገር ናት፣ አዎ። የሃይማኖት ሀገር ናት፣ አዎ። ቢሆንም እንኳን እኛ ጋር ስማይመጣ ነገር ለምን አንበጣ የወሩን የለን። ክፉ ባህሪ እስካለን ድረስ ክፉ ነገር ይመጣብናል። ውጤቱ እኮ